እንዴት አደርክ ጋሽ ብላል? ደህና አደርክ ታዲያ? እንዴት ነህ? እንዴት ነው? ሰላም ነው? ሰላም ነው? አለን አለን። በጠዋቱ ብቅ አልክ? ሰላም ነው። ዛሬ እስቲ ስለ አግማሳይን ትንሽ ብየው ልጎበኘው ብዬ ነው። ጥሩ ነው ጥሩ ነው። እንደምን ናችሁ አርሶ አደሮች? ዛሬ አቶ ብላል ማሳ ላይ እንገኛለን። እንደ አቶ ብላል ከማል እንግዲህ ስንዴ ዘርታችኋል። ያው ስንዴ ከዘራችሁ ጥሩ። አቶ ብላል እንደምታዩት ማሳውን በተገቢው በሙሉ ፓኬጅ ተጠቅሞ ጥሩ ምርጥ ዘር ተጠቅሞ እንደምታዩት ከአረም አንጽቷል። እንዲሁም ደግሞ ሙሉ ፓኬጅ ከዩሪያ ከኤንፒኤስ ጀምሮ የእርሻ ዝግጅቱን እንደምትመለከቱት የሚያምር ማሳ እያየነው ነው። ዛሬ ደግሞ ማሳ ውስጥ አግኝቼዋለሁ። ምን እንደምንሰራ ከሱ ጋር እንነጋገራለን። ጥሩ አቶ ብላል፣ ያው የስንዴ ማሳ እንደሆነ ነግረኸኛል። አሁን ምን እያረክ እንደሆነ ትነግረኛለህ? ያው እኔ ማሳዬን እያረምኩኝ ያው ከዚህ በፊት ባለሙያዎች እናንተ የብጫ ዋጎ በሽታ እንደሚከሰትና ክትትል ማድረግ እንዳለብን ስለነገራችሁን አሁን በማሳይ ላይ ብጫ ዋግ ተከስቶ ባለሙያ ጋር ደውዬ ባለሙያ እንደሚመጣልኝ እየተጠባበቅኩ ነው ያለሁት። ሶስት ጀምር። ያው ዛሬ ወደ አንተ የደወልኩት ማሳይን ስጎበኘው አምና ብጫ ዋግ በአካባቢው ላይ ስለተከሰተ የብጫ ዋግ ምልክትን በማሳይ ላይ ምልክቶችን ፈልጌ ማሳይ ላይ ሳገኝ ያው ወደ እናንተ ደውዬ እናንተን በመጠባበቅ ላይ እገኛለሁ። ማሳይ ውስጥ ያው መድኃኒት ለመርጨት ነው ዛሬ እዚህ ጋር ያለሁት። ጥሩ። ማሳ ላይ በሽታ መከሰቱን በምንድን ነው ያወቀው? እንዴት ነው ልታውቀው የቻልከው? ያው አሁን እኔ እዚህ ማሳይ ውስጥ ያለሁት ያው ብጫ ዋግ ከዚህ በፊት ግብርና ጽሕፈት ቤት ብጫ ዋግ ሲከሰት ምልክቶቹ ምን አይነት እንደሆኑ በነገራችሁን መሰረት እኔ በየቀኑ በቀን አንዴ ማሳይን ሳልጎበኘው አላድርም። ማሳይን ስጎበኘው ዛሬ ማሳይ ውስጥ ብጫ ዋግ መከሰቱን ቅጠሉን እንትን አድርጌ ምልክቶቹን ያው አይቻቸው በዚህ እንትን አግኝቼ ወደ እናንተ ደውዬ አሁን መድኃኒቱን ለመርጨት ያው ነው የምጠባበቀው። እንግዲህ አርሶ አደሮች፣ አቶ ብላል በየቀኑ ማሳውን ክትትል ያደርጋል። የእናንተ ማሳ ምን ይመስላል? ትከታተላላችሁ እንደ አቶ ብላል? እንግዲህ አቶ ብላል ማሳውን በየቀኑ የሚከታተልና የሚጎበኝ ስለሆነ ማሳው ላይ ቢጫ ዋግ መከሰቱን ሊያይ ችሏል። አይቶም ወደ ጽሕፈት ቤት አመልክቶልናል። አርሶ አደሮች፣ የእናንተ ማሳ በምን አይነት ሁኔታ ይገኛል? አቶ ብላል ማሳውን በየቀኑ ክትትል ስለሚያደርግ በቀን ሁለት ጊዜና ከሁለት ጊዜ በላይ ስለሚከታተል ማሳው ላይ በሽታ መከሰቱን ቢጫ ዋግ መታየቱን አይቶ ወደ ጽሕፈት ቤታችን ሊያመለክት ችሏል። በትክክል አሁን ማሳውን በጎበኘው በተከታተለው መሰረት ለእኔ ባሳየኝ መሰረት ማሳው ላይ በሽታ ሊከሰት ችሏል። አሁን የምናየው ቢጫ ዋግ ተከስቷል ማለት ነው ማሳው ላይ። እናንተስ በምን መልኩ ነው ማሳችሁን ልታዩና ልትከታተሉ የምትችሉት? አሁን ማሳችን ላይ ቢጫ ዋግ ተከሰተ ብለን ካል ቢጫ ዋግ በምን ሁኔታ ላይ እንዳለ ማየት መቻል አለብን። አርሶ አደሮች፣ ብላል ዛሬ ማሳውን በማየቱ ቢጫ ዋግ መከሰቱን አይቶ ጥሪ አድርጎልናል። ባደረገው መሰረት እኛ ማሳውን ገብተን አይተን እንዳሳየን በትክክል ማሳው ላይ በሽታ መከሰቱን አይተናል። አርሶ አደሮች፣ እናንተስ ማሳ ላይ በምታዩት በምትከታተሉት ጊዜ ቢጫ ዋግ መከሰቱን በምንድን ነው የምትረዱት? ካያችሁትስ በኋላ በምን መልኩ ነው የምትከላከሉት? እንዴት ነው ልትከላከሉ የምትችሉት? ጥሩ። እስቲ አቶ ብላል፣ አሁን በሽታ መከሰቱን አይተናል፣ ተከስቷል ብለህ ነግረኸኛል። ባየነው መሰረት እስቲ በሽታው ተከሰተ ብለህ ያልክበትን እስቲ ልታሳየን ትችላለህ? አንድ በአንድ ልታስረዳኝ ትችላለህ?
አዎ አስረዳለሁ። ታዴ ያው ከዚህ በፊት በአምና እዚህ አካባቢ ብጫ ዋግ ተከስቶ ነበር። ያን ብጫ ዋግ በመከሰቱም ደግሞ ግብርና ጽህፈት ቤት ደውለን ያው መድኃኒት መጥቶልን ተረጭተነዋል። በተደጋጋሚ አይቼዋለሁ። ያው ምልክቶቹ ደግሞ አሁን ያገኘሁት ምልክት የቅጠል ብጫ ዋግ ነው። ሶስት አይነት ዋጎች አሉ። የግንድ ብጫ ዋግ አለ፣ የፍሬ ብጫ ዋግ አለ፣ የቅጠል ብጫ ዋግ አለ። ያው የግንድና የፍሬው ገና እህሉ ገና በማደግ ላይ ስላለ እነዚህ ምልክቶች አላየሁም። አሁን እኔ በየቀኑ ማሳዬን በየቀኑ ጠዋት ጠዋት ገብቼ አንዳንድ ሲናር የመሰሉ አረሞችንም እነቅላለሁ። እነሱን እንትን በሚል ሰዓት አሁን እናንተ ጋር የደወልኩት የቅጠል ብጫ ዋግ በመከሰቱ እንደምታየው ምልክቶቹ እነዚህ ናቸው። ታዴ ምልክቶቹን መለያ ዋናው እንትን የሚሆነው ያው ሙሉ ጥምርታን ተጠቅማ ማሳህን በዩሪያ በዳፕ እና ሙሉ ጥምርታ ተጠቅማ ከዘራው አረንጓዴ ይሆናል። እነዚህ ነጣ ነጣ ያሉ ገርጣ ያሉ ምልክቶች ይህን የመሰሉ ምልክቶች ሲታዩ ብጫ ዋግ መሆኑን አረጋግጦ አርሶ አደሩ ለመዳውኑ ወደሚመለከተው የግብርና ጽህፈት ቤት ደውሎ ማሳወቅ ግድ ይላል። ያው አርሶ አደሮች በዚህ ምልክት መሰረት በየቀኑ ብጫ ዋግ መከሰቱን እንትን ብለው ማሳቸውን ጎብኝተው ማሳቸውን ከጥቃት መከላከል አለባቸው። ትልቅ ጥቅሜታ አለው። እንግዲህ አርሶ አደሮች አሁን ብላል ማሳውን በተከታተለው መሰረት ብጫ ዋግ መከሰቱን አሳይቶናል። አሁን ለዚህ ለተከሰተው በሽታ አርሶ አደሮች ምን ማድረግ እንዳለብን አስባችሁ ታውቃላችሁ? አሁን እንዳየነው ሴቶቹ ላይ ያሉ መጀመሪያ ቅጠል ላይ ነው እንደዚህ አይነት መልክ ሊያሳይ የሚችለው እያለ ይህን ሙቀት ደግሞ የታሰማ የሆነ በሄደ ቁጥር የፈነዳች እባጭ ነገር እያሳየች ማለት ነው። ወደዛ ራሱን እያሳደገ በሄደ ደግሞ የፈነዳ ስፖር በስፖር መልክ ወደ አበባማው ፓርቱ ላይ እንትን እያለ በጣም ማሳችንን በአንዴ ሊወረው ይችላል ማለት ነው። እንግዲህ እንዳየነው አሁን አርሶ አደራችን በዚህ መልክ ያለውን የትኛውንም አይነት ከለር ካየ ዋግ መከሰቱን ማወቅ ይጠበቅበታል። አቶ ብላል አሁን የተከሰተውን በሽታ በትክክል ለይቶ አሳይቶናል። እንግዲህ አርሶ አደሮች እናንተ ምንድን ነው የምታደርጉት ለዚህ በሽታ? ይሄ በሽታ ከተከሰተ በኋላ ምርት ላይ ከፍተኛ ጉዳት ሊያመጣ እንደሚችል አይተናል፣ እናውቀዋለን። ስለዚህ አቶ ብላል አሁን ይሄ በሽታ ከተከሰተ በኋላ ምን ማድረግ እንደምንችል ትነግረናለህ? ያው መፍትሄው ግብርና ጽህፈት ቤት ባስተማረን መሰረት የመጀመሪያ ንፋስ እንዲያገኝ አረም ነቀላ ነው። አረምን በአግባቡ መቆጣጠር ነው። ሁለተኛው ደግሞ ያው መድኃኒት ርጭት ነው። መድኃኒት ደግሞ ትልት የሚባል መድኃኒት ግብርና ጽህፈት ቤት እንዲያቀርብልን እንትን ብለን ያው ገዝቼ ተዘጋጅቻለሁ። አሁን ወደ አንተ የደወልኩትም ዋናው ምክንያት አረጫጨቱንና የመድኃኒት አጠቃቀሙን እንድታስተምረኝ ለሱ ነው አንተን የፈለግኩ። ያው አረጫጨቱን አሳየኝ ብለኛል። መድኃኒቱ እንዴት እንደሚቀላቀልና በምን መልኩ እንደምትረጭ አሳያለሁ። እንሂድ። እሺ። አዎ፣ በጣም ጥሩ ብላል። ያው ሁሉንም የሚያስፈልገውን አስፈላጊውን ሁሉ እቃ አዘጋጅታል። አቶ ብላል ሁሉንም አስፈላጊ የሆኑ እቃዎችን አዘጋጅታል። ይሄኛው 20 ሊትር ውሃ ነው የሚይዘው። ያው እንግዲህ እንደተለመደው ለዚህ አካባቢ የምንጠቀመው ትልት ነው። ሌሎችም አሉ፣ እነ ባይሌቶን እነ ኦሪዮን፣ ሌሎች ለሌላ አካባቢ የሚጠቀሙት ማለት ነው። እንደኛ አካባቢ ግን ውጤታማ ያደረገን ትልት ነው። እንግዲህ ይሄ አንድ ሙሉ ሊትር ነው፣ ለሁለት ሄክታር ነው የተዘጋጀው። አሁን ግን አንተ የምትጠቀመው ከዚህ ግማሹን ነው፣ ግማሽ ሊትር ማለት ነው የምትጠቀመው። ያው እንደምናውቀው የኛው 30 ሲሲ ነው የሚይዘው፣ 30 ሲሲ ይዛል። ያንተ መርጫክ ደግሞ 20 ሊትር ውሃ ነው የሚይዘው። እሺ፣ እኔ ውሃ ያው አዘጋጅቻለሁ እንትን ሊል ነው። ይሄ አንድ ሊትር ነው። 30 ሲሲ ያልከኝ አልገባኝም፣ ክዳኑ ነው ወይስ እንዴት ነው ሲሲ የሚለው? በምን መልኩ ብጠቀም ይሻላል? እንዳልነው ይሄኛው ያው ለሁለት ሄክታር መሬት ነው የምንጠቀመው። ስለዚህ አንተ ስትጠቀም የዚህኛውን ግማሽ ነው ማለት ነው ልትጠቀም የምትችለው። አንዱ ክዳን 30 ሲሲ ነው።
መያዝ የሚችለው። ስለዚህ ያንተ መርጫ ደግሞ 20 ሊትር ውሃ ነው መያዝ የሚችለው። በዛ መልኩ ነው የምትጠቀመው። አንዷን ክዳን ለ20 ሊትር ውሃ ነው ማለት ነው። በዛ መልኩ በጥብጠ ልትጠቀም ትችላለህ ማለት ነው። ያው በነገርኩ መሰረት እስቲ ለክተ ልታሳየኝ ትችላለህ? እሺ እሺ። ያው በነገርከኝ መሰረት ይሄኛው እዚህ ውስጥ ያለው 40 ሊትር ውሃ ነው። 40 ሊትር ውሃ ያው የዚህን ሁለት እንትን እንጨምራለን። ያው ይሄንን ይሄን ውሃ ይሄ እዚህ ውስጥ የውሃ ማጣሪያ እንትኑ እንዳይበላሽ መጀመሪያ በዚህ ለክዳኑ የውሃ ማጣሪያ አሻዋ ምናምን የተለያዩ ነገሮች እዚህ ውስጥ እንዳይገባ እንላለን። የዚህን አንድ እሱ ስንት ሊትር ነው? አንዱ ይሄ አንድ ሊትር ነው። በጣም ጥሩ። ሁለት የመለኪያ ውስጥ የገባው እዚህ እንትን እንጨምራለን። በኋላ እንከድናለን። ይሄ መድኃኒት ሊተን ስለሚችል በትንሽ ከዛ በኋላ ይህን ያነሳነውን እዚህ ውስጥ እናስገባለን። ይህን በደንብ አድርገን ሰውነች ውስጥ እንዳረጭ እንከድናለን። መርጫዎች በዚህ ግንድ ላይ ምንም የተከሰተ ነጣ ያለ ነገር የግንድ ዋግ የለበትም። ምናልባት ግን ሊከሰት የሚችል ነገር ካለ ነጣ ያለ ምልክት የምናይ ከሆነ ከዛኛው ከቅጠል ዋግ ርጭት ከተደረገ በኋላ ከአራተኛው ሳምንት ላይ መረጨት አለበት። እንደዚህ ነጣ ካላለ ወይም ደግሞ ምልክቶች ካሉበት ገርጣ ያሉ ምልክቶች ከታዩ ከአራት ሳምንት በኋላ መረጨት ያስፈልጋል ማለት ነው። እንደምናችሁ አርሶ አደሮች፣ አሁን ባያችሁት ቪዲዮ ጠቃሚ የሆኑ ትምህርቶችን እንዳገኛችሁ ተስፋ አደርጋለሁ። በመርጫ ዋግ አራት ነጥቦችን ላስታውሳችሁ በድጋሚ። አንደኛው የስንዴ ብጫ ዋግ የሚከሰተው የመጀመሪያው የስንዴ ማሳችን ከአረም ነጻ ማድረግ ያስፈልጋል። በመቀጠል ማሳችንን አሰሳ ማድረግ ያስፈልጋል። በዚህ በአሰሳ ወቅት በስንዴ ማሳችን ላይ በስንዴ ቅጠል ላይ ቢጫ ከለር የሚታይ ከሆነ የቢጫ ዋግ ምልክት መሆኑን ማስረገጥ ያስፈልጋል። በመቀጠል በሶስተኛ ደረጃ የቢጫ ዋግ በሽታ መሆኑን ካረጋገጥን በኋላ ወደ ግብርና ጽሕፈት ቤት በማመልከት መድኃኒት ወይም ደግሞ ኬሚካል ትልት ሊሆን ይችላል፣ ሌሎችንም ባይሌቶን ሌሎችንም መድኃኒቶችን እንዲያቀርቡልን መጠየቅ ያስፈልጋል። ከዚህ በኋላ በመጨረሻ ላይ ይህ በሽታ ዋግ ከቅጠል ተነስቶ ግንድ ሊያጠቃው ይችላል። ከግንድም አልፎ ፍሬ ላይ ሊደርስ ስለሚችል ከፍተኛ የሆነ ምርት ሊቀንስብን ስለሚችል ይህ
ግን የገንደ ዋግ መከሰቱን ካረጋገጥን በኋላ ከቀጠሉ ርጭት በኋላ በሶስተኛ አራተኛ ሳምንት ላይ በድጋሚ መርጨት ይጠበቅብናል። ይህን ካል አጠቃላይ የብጫ ዋግ ምርታችን ላይ የሚያመጣው ከፍተኛ ተጽዕኖ በጣም ከፍተኛ ጉዳት ሊሆን ስለሚችል በጥንቃቄ ልንከታተለው ይገባል ማሳችንን። ከዚህ በመጨረሻ ማጠቃለያ ላይ ይህንን መረጃ ለበለጠ መረጃ ለመከታተል 828 እና በየቀበሌያችን እና 828 ናዲዬ